የአራተኛው ዙር የአረንጓዴ አሻራ ማጠቃለያ መርሃ ግብር በአዲስ አበባ በ11ዱም ክፍለ ከተሞች በ121 ወረዳዎች በእንጦጦ ፓርክ፣ በቦሌ ለሚ ኢንዱስትሪ ፓርክ እና በሌሎች ስፍራዎች በአንድ ጀንበር 4 ሚሊዮን ችግኞችን በመትከል ተጠናቋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የችግኝ ተከላ መርሃ ግብሩን ባስጀመሩበት ወቅት እንዳሉት ከፋፋይ የሆኑ ሀሳቦችን በመንቀል ልክ እንደ ችግኞች የሚያግባቡንን ሀሳቦች ልንተክል ይገባል ብለዋል። በዘንድሮ የችግኝ ተከላ መርሃ ግብርም በከተማ ደረጃ ለመትከል ከታሰቡ በላይ መተከል መቻሉንም ከንቲባዋ ተናግረዋል። ተያዘው እቅድ 7.5 ሚሊዮን ነበረ። አይ ይሄ አዲስ አበባን አይመጥንም፣ ከእጥፍ በላይ መሄድ እንችላለን ብለን ነበር። ዛሬ 4 ሚሊዮን ጨምረን ስንተክል በጥቅሉ በዚህ ክረምት ዘመቻ 15.5 ሚሊዮን ችግኞችን እንተክላለን። ለዚህ መመስገን ያለበት ህዝቡ ነውና መላው የከተማችንን ነዋሪዎች በዚህ አጋጣሚ እጅግ አድርጌ ማመስገን እወዳለሁ። ከተተከሉ ችግኞች መካከል ለከተማዋ ተጨማሪ ውበትን የሚያላብሱና ለምግብነት የሚውሉ ችግኞች መኖራቸውንም ከንቲባዋ ገልጸዋል። ችግኞች ብዙ አስተዋጽኦ እንዳላቸው በተግባር እያየን ነው። አሁንም ይህንን ታሳቢ አድርገን የተከልንባቸው አካባቢዎች ስትራቴጂክ የሆኑ የከተማችንን ሰላማዊ እንቅስቃሴ ሊያስቀጥሉ የሚችሉ የአየር ንብረቷን የሚጠብቁ አጠቃላይ ለከተማችን ውበት፣ ለከተማችን ምግብ፣ ለከተማችን ጥላ ዛፍ የሚሆኑትን ሁሉ እንደየፈርጁ መትከል ችለናል። የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ በበኩላቸው በክፍለ ከተማ በሁሉም ወረዳዎች ከ700 ሺህ በላይ ችግኞች መተከላቸውን ተናግረዋል። ክፍለ ከተማም የአረንጓዴ አሻራ መርሃ ግብር የ2014ን በጣም በተጠናከረ መንገድ እየሰራን ቆይተናል። እስከ ዛሬ ድረስ ወደ 1.7 ሚሊዮን ችግኞችን እየተከልን ቆይተናል። ዛሬ በአንድ ጀንበር በሚኖረው ፕሮግራም ከ700 ሺህ በላይ ችግኞችን የምንተክልበት ከምንም በላይ በዚህ ፕሮግራም አብሮነትን፣ አንድነትን፣ ፍቅርን በጋራ የምንተክልበት በመሀከላችን ያሉ ችግሮችን የምንነቅልበትና ከምንም በላይ ሀገራችንን የምናጸናበት ብልጽግናችንን የምናረጋግጥበት ፕሮግራም ስለሆነ በአይነቱም አጠቃላይ ባለው ሁኔታ ለየት የሚያደርገው ፕሮግራም ነው። የአዲስ አበባ ከተማ ነዋሪዎች ችግኝ መትከልን ባህል እያደረጉት እንደሆነ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። ከችግኝ ተከላው በተጨማሪ በምግብ ራስን ለመቻል የሚደረገውን ጥረት ለማሳካት ነዋሪዎች የጓሮ አትክልቶችን ማልማት ላይ በስፋት ሊሰሩ እንደሚገባም አንስተዋል። ትላንትና ያልነበረ ከውጭ የሚያስገባቸው ከአርባ ምንጭ ከተለያዩ ከመቂ የሚጠብቃቸውን አትክልቶች፣ ፍራፍሬዎች ዛሬ ከደጁ ሊያመርት እንደሚችል እርግጠኛ እየሆነ መምጣት ችሏልና ይህንን እናስቀጥላለን። ዛሬ አንድ ቀን ተክለናል የምንሄደው። የእንክብካቤ ጊዜዎች አሉን። በእንክብካቤ ጊዜም እንዲሁ ማህበረሰቡን እናሳትፋለን። በችግኝ ተከላው መርሃ ግብር ላይ የተሳተፉ ነዋሪዎች በበኩላቸው ችግኝ ለትውልድ የሚተላለፍ አሻራ እንደሆነ አንስተው የተከሏቸውን ችግኞች የከተማውን ገጽታ እንደሚቀይርም ተናግረዋል። የተለያየ ማህበረሰብ ክፍል ከሌሊቱ ከንጋቱ 12 ሰዓት ጀምሮ ነው እዚህ እየተከልን ያለ ነው። እንግዲህ ችግኝ ስንተክል ችግኝን መትከል ብቻ አይደለም፣ ያው የተለመደ ነው ላፍቶ ላይ እስከ መጨረሻው ድረስ ዙሪያውን አጥሮት በየጊዜው እየተንከባከበ ማሳደግና ለሚፈለገው ዓላማ የምናውለው ማለት ነው። አገራችን ብዙ ቦታ የተሸረሸረ ደለሉ ውሃው ለመሬቱ እየሄደብን ስለሆነ ችግኙ አገራችንን ከብዙ በረሃነት ይጠብቀናል። ከተማችንን ውብና ለአፍሪካ አንደኛ ተመራጭ ከተማ ያደርጋታል ብዬ ጠብቃለሁ። የክረምቱ የአረንጓዴ አሻራ መርሃ ግብር ዛሬ ቢጠናቀቅም የተተከሉ ችግኞችን የመንከባከቡ ስራ ተጠናክሮ እንደሚቀጥል ከንቲባ አዳነች አቤቤ ተናግረዋል። ዘመቻ ሳያስፈልገን በሰፈራችን፣ በቤታችን፣ በግቢያችን ሁል ጊዜ እያሰብን ልናደርገው የሚገባ ነው። ለትውልዳችን ማውረስ ያለብን ምትመች ለነዋሪዎቿ ምቹ የሆነች ጽዱ የሆነች አረንጓዴ ከተማን ነው። በዓለም ደረጃ ተወዳዳሪነቷን ከፍ የምናደርገው ይህንን ስራ አጠናክረን ስንሰራ ነው።